لكسني هرات ينيون يزوتهم كنيا لا يصلوا الجلسم عند متوارم عند كاريميتر كنيا لا تقصو تسد أشوك في اللفيت يي انديتو ودا جلسم لما زوري تفلقة ولا من دنو هي سنة دالبانو كالاتشو يزوتهم لاي ينور كتنيني لنينو اللي هون ميجابو وساني ونديشار ينفاسك كلافتو كفلكة ما بيتوش لمات ياكيت ايكا كذا والا وداون اجر ستو مايت سيجاباتشو هم بلو النسوم الجدول اللي ساتون في كادينيا لونو فرد بيت يدها مال كشا ماسلك كشا بوتو أنا هيدش ونتني زوسو كذي بلان جدي لني علني ملو ونت ماسر جاهينو إهين كما قربو شيء نيم فترة وتعمر يلا مين ملك كتو عكال فتنو مفتيش تبتن إني على نو بيسو بيت يسجعر مني على نو مودك أتنا لني إسرائيل لينو سوا إسرائيل لاتم بكا أنا أني منجستي درسلن نوم ملو بزوي وقت ده سالفنا زاج بيوست حزنونم دستاونم مك بزوي شجرنا سالفنا بات أم بزوي يعني كني لاعمل شيء ما لي بيتين داك بينيو شيء لم دينو بقى لا تبقى إلا مستك مالت سلام تينا استلنا ودينيا تي في تامل كاشار ما جو تشارجين دامن كوي تاشوار يه إني على نية تسانيا برنامجنو بزي برنامجن تلايو فت هيتنا فجو سووتشن مفتي يمنا فلا لجبتنا سووتش لكريتا تومتو يمين نجاجرو بات برنامجنو لزاري عند بيت سب كابزان لاشوار من جنو يميلون ميلون نجادمو أبرن كوي تا يا درجن يمنا كيونال أبرن تندت كويو باك روتين كابزار تشوالن تجستاش تشالوني ملكان بيزيون لاشو እንኳን ደህና መጣችሁ እንኳን ደህና ቆያችሁ ከሰል ጀምራት ግርም ግርማ ተርፋ ባላለው ኗሪነቴ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 በቤት ቁጥር 006 ውስጥ ኗሪ ነኝ አዎ እኔም ያው በንፋስ ስልክ ክፍለ ከተማ ወረዳ 6 ቀበሌ 52 የቤት ቁጥር 006 ይባላል ያው እስካሁን ያለንበት ማለት ነው ፋንታይ ዮሴፍ ባላለሁ እንደው ነገሩን በተወሰነ መልኩ በተለያዩ የማህበራዊ ድረገጾች ላይ ለማየት ሞከራናል የተወሰነው ነገር ግን ምንድነው የተፈጠረው ትግርማ ምንድነው የሆነው ምንድነው ከ በመጀመሪያ የኛን ቲቪ በጣም አርግ ያመሰግናለሁ የዜግነት ድርሻችሁን እየተወጣችሁ ስላላችሁ ለበምስጋና እናቀርባለሁ ከዛ በመቀጠል የተፈጠረው ነገር ምንድነው ከ1962 ዓመተ ምህረት ጀምሮ በቀድሞ ከፍተኛ 20 ቀበሌ 52 የቤት ቁጥር 006 ይባላል ባሁኑ ደግሞ ንፋስል ክላፍቶ ክፍለ ከተማ ወረዳ 6 የቤት ቁጥር 006 በመባል ይታወቃል እና ከ1962 ጀምሮ ወላጅናቷ ወይዘሮ ንግስቲ አዲሱ በዛ ግቢ ይኖራሉ እየኖሩ ያለ ያው በዋጅ 4767 ይዞታው ግዴ ከባ በወቅቱ ከነበሩ ሰዎች ይዞታው መንግስት ወርሶ በዋጅ 4767 ወርሶ የቤክራይ መከፈል ይጀምራል ይሄ ወነት የሆነ ነገር ነው ከ69 ጀምሮ ያገኘነው የቤክራይ ይሁዝ ያለ ከ1969 ጀምሮ የቤክራይ ዋለ ይሄ ያልተቆራረጠ ሰነድ ነው እስከ 86 ድረስ ይሄ ቤክራይ በዚሁ ቀጥሎ ሳቸው በ85 ከህይወታቸው ሲያልፍ በተወለደችው ልጃቸው የቤክራዩ ዞሮ በሷስም በፍርድ ቤት ተሰውጃ የወራሽነትን በሷስም ዞሮ ከዛን ጊዜ ጀምሮ ያው ቤቱ ቀጠለ ታሪኩ ቀጠለ እሷም ከዛ በኋላ ያው እዛው ተወልዳ ያደገችው ከዛ ተዳር ይዛ ልጆች አፍርታ የኖረችን ያለችውና ልክ 83 ላይ ኢሃዴክ ሲገባ ኢሃዴክ ሰኔ ግንቦታ ያገባ ልክ ሰኔ 24 የኛውን ይዞታውን ከኛ ላይ ወሰዱ ግለሰብ 141 ካሬ ሜትር ከኛ ላይ ተቆርሶ ተሰጣቸው ከፊል ለፊት ቦታው አስፋልት ዳር ስለነበረ 141 ካሬ ሜትር ተቆርሶ ተሰጣቸው ለሌላ ግለሰብ ማለት ለሌላ ግለሰብ አዎ እኚህ ግለሰብ ያንን ቦታ ይዘው ኦሬዲ እየሰሩበት ነው ያሉት እና በሂደት እንግዲህ በወቅቱሳቸው የቀበሌው ምክትል ሊቀመንበር ነበሩ በሄያደግ በነበረበት ዘመን እያለ ያው ሂደቱ ቀጠለ እኛም ኑሯችንን ቀጠልን እነሱም
ያያዙት ቦታ ለንግድ ቦታ ነው እየተጠቀሙበት ያሉትና እነሱም ከተሉ ለ2010 ላይ አንድ ደብዳ እሷ ቀበሌ ተጠራች የወረዳ ስራ አስፈጻሚው ባስቸኳይ ተፈልጋለች ብሎ በደብዳቤ ጠራት ከዛ ስትሄድ ምንድነው የተባለችው ያለሽበት ቦታ በአዋጅ 4767 የተወረሰም አይደለም ሰነድ አልባ ነው በክራይም ስት ከፊ የነበረው በቀበሌ 52 አመራሮች ስተትና በእጅ መንሻ ነው እንጂ በስተት ነው የክራይም ሲከፈል የነበረው ስለዚህ አሁን ይዞታውን ለቀሽ ለባለመብቷ ታስረክቢያለሽ ባለመብቷ ማነች አሁን በ83 ለመጡት ማለት ነው ከዛ ልክስል አይ እንደሱማ ሊሆን አይችልም እዛ ከ62 ጀምረን ምን ኖረው እኛ ነን ካሁን በፊት በሰነድ አልባ አስተናግዱን ስንል ይዞታው ክራይ ቀመስ ነው ስለዚህ ክራይ ቀመስ የሆነን ደሞ ወደ ግለሰብ ማዞር አይቻልም ብላችሁናል ስለዚህ ዛሬ ምን አዲስ ነገር ተገኝቶ ነው አንደኛ የመንግስት ሀብትና ንብረት ወደ 384 ካሬ ሜትር ነው ይህ እንዴት ነው ወደ ግለሰብ ለማዞር የተፈለገው ለምንድን ነው ሁለተኛ ደሞ ይሄ ሰነድ አልባ ነው ካላችሁ ይዞታው ላይ የኖርኩት እኔ ነኝ ለኔ ነው ሊሆን የሚገባው ያ አናስተራድሮ የቤክራይም ሲከፈል የነበረው በህግ ወጥ ነው ካላችሁ እንግዲህ እግዚአብሔር ያሳያችሁ ከ48 አመት የቤክራይ እንግዲህ ከ67 ጀምሮ አስቡት እስከ 2010 የቤክራይ የመንግስት ተቋም ነው የቤክራይ ሲቀበል የነበረው አዎ የመንግስት ተቋም ነው የመንግስት ተቋም መልሶ ራሱ በእጅ መንሻ ነው የቤክራይ ሲከፍሉ የነበረው ማለት እንግዲህ ትክክለኛ ጠያቂ አካል ስፔሻሊ ፍርድ ቤቶች ትክክለኛ ጠያቂ ቢሆኑ ኖሮ ጠያቂው ሊሆን የሚገባው ይሄ ነው በምን አግባብ ስተከራዩ ኖራችሁ በምን አግባብ ደሞ ዛሬ ሰነድ አልባ ነው በእጅ መንሻ ነው ለማለት ያስቻላችሁ ምንድነው ምክንያታችሁ ተብሎ ነው ሊጠየቅ የሚገባው ነገር ግን ይሄን የሚጠይቃ ካል የለም ጉዳዩ ወደ ፍርድ ቤት ሄደ እኛ ከተማለከ ፍርድ ቤት ላይ ውከት ይወገድልን ይዘንንትና አደረግን ከዛ በኋላ በአቅምም በምንም የጎልበቱ ስለሆኑ ምንም የትም የሚደርስ አይደለም የኛ ከመፍጨርጨር ያለፈ እና እዛም የወረዳው ወክሎ የሚከራከረው ጠበቃ ክፍር ከተማውን ወክሎ የሚከራከረው ጠበቃ እኛ በህገወጥ መንገድ እንያዝን ጠበቃው ራሱ ለመንግስት የተቀጠረ የመንግስትን ጥቅም ለማስጠበቅ የቆመ ጠበቃ ነው ግን የግለሰቧ ነው እነሱ በህገወጥ መንገድ እንያዙት ይያለ የሚጽፋቸው ደብዳቤዎች ነገ ፓርቲ ቱ ካለ እነቱን እናወጣዋለን እና እያለ ፍርድ ቤትም መከራከር ጀመሩ መብትና ጥቅም ይላችሁም ነው እኛ መባለ ጀመርነው በከተማነክ ላይ ያለን ያው እነሱ መጡ ጣልቃ ገቡ በኋላ ሲዘጋ ደሞ ራሳቸው ወረዳውን ከሰሱት ይዞታችንን በገውጦች አስይዞብናልና አፍርሶ ይዞታይን ያስረክበኝ ሲሉ ጥያቄ ከስ መሰረቱ እኛም ያው በጣልቃ ገባን ወረዳው ተከሳሽ ነው እንግዲህ እየተከራከረን ያለን በእኛ ላይ ፈረደ አንዴ በ83 ሰርቶ እኛ በለለን በገቡ አሉ ልክ ስሉ ምስክር አቀረቡ ተባል ምስክር ሄዱ መሰከሩ ከ62 ጀምሮ እንደሚኖርበት ህግ ወጦችም እንዳለውን ህጋዊ ሰዎች እንደሆነ ጉዳዩን የሚያቁ ሄዶ መሰከሩ ዳኛው እንደገና መሬት ማናጅመንት ጻፈ መሬት ማናጅመንትም 141 ይገለሰባ ነው የመንግስት ቤትም እዛ ውስጥ አለ በምን ምክንያት ሌላው ወደሳቸው በምን ምክንያት እንዳልተካተተ ግን ያገኘነው ማስረጃ የለም ብሎ ለፍርድ ቤት መልስ ሰጠ አሁን እሱ መልስ ሰጠ ከዛ ቤቶች ኮርፖሬሽን እኛ ጣልቃ እንዲገባልን ጠየቀ አዲስ አበባ ቤቶች ኮርፖሬሽን ከዛ አዲስ አበባ ቤቶች ኮርፖሬሽን ጣልቃ ገባ ደብዳቤ የስልጣናቸውን እንትን መናገር ጀመረ ምንድነው የሚለው የአዲስ አበባ ቤቶች ኮርፖሬሽን የመንግስትን ጥቅም በሚጎዳ መልኩ ጽፈው ለፍርድ ቤት በላኩት ደብዳቤና በሰጡት ማስተያየት መሰረት መንሻ ተደርጎ የተሰጠው ውሳኔ አግባብ አለመሆኑን በተመለከተ በአዲስ አበባ ከተማ አስተዳደር አስፈጻሚ አካላትን እንደገና ለማቋቋም በወጣው አዋጅ ቁጥር 64/2011 መሰረት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በአንቀጽ 23(1) መሰረት የቤቶች ልማት ኮርፖሬሽን በበላይነት እንደሚመራ በግልጽ ተቀምጧል። በማስፈጸሚያው መመሪያ ቁጥር 5/2011 ድንጋጌ መሰረት ደግሞ የአዲስ አበባ ቤቶች ልማት ኮርፖሬሽን ለክፍለ ከተማና ዝቅ ሲል
ለወረዳዎች ቤቶች አስተዳደር በውስን ወይም በከፊል ውክልና የመንግስትን ቤቶች እንዲያስተዳድርና እንዲቆጣጠር የተገደበ ውክልና ሰጥቷቸዋል። የወረዳው ስልጣን የመንግስትን ቤት እንዲያስተዳድሩ እንጂ በመንግስት ሀብት ላይ የመወሰን ስልጣን የመንግስትን ቤት እንዲያስተዳድሩ እንጂ በመንግስት ሀብት ላይ የመወሰን ስልጣን የለውም። በመሆኑ የስር ፍርድ ቤቶች ይህንን መሰረት አድርጎ መወሰናቸውን ህግ ስህተት ያለበት ስለሆነ እንድታረምልን እንጠይቃለን በሚል ሰበር ላይ ሁሉ መጀመሪያ ደረጃ የቤቶች ኮርፖሬሽን በእናንተ ጎን ሆኖ ሆኖ ገባ። ቤቶች ኮርፖሬሽንም ገብቶ ውድቅ አረገው። የስር ፍርድ ቤት የግለሰቧ ነው ብሎ ወሰነ። ከዛ ቃሊቲ ከፍተኛ ፍርድ ቤት ሄደ ይግባኝ አለን። ልክ እዛ ይግባኝ ስንል አሁንም የአዲስ አበባ ቤቶች ኮርፖሬሽን የተከደበት አካሄድ የመንግስትን ጥቅም የሚጎዳ ስለሆነ ይሄ ጉዳይ እንደገና መታየት አለበት ብሎ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚን፣ የንፋስ ስልክ ላፍቶ ቤቶች ልማት ኃላፊን ጠርቶ ቤቶች ኮርፖሬሽን አወያየ። ይሄ ደብዳቤ መሻር አለበት፣ የመንግስትን ጥቅም ለግለሰብ ሆን ተብሎ አሳልፎ ለመስጠት የተደረገ ነው በሚል ተወያዩ። ከዛ በኋላ ያ ደብዳቤ በዚህ ደብዳቤ ተሻረ። ደብዳቤዎቹ ተሻሩ። ለምን? እውነት የሆነ ህዝብም እየጠየቀን ስለሆነ ውሳኔው እንዲሻር የንፋስ ስልክ ላፍቶ ክፍለ ከተማ ቤቶች ልማት ጥያቄ ጠየቀ። ከዛ በኋላ የተሰጠው ውሳኔ እንዲሻር መጠየቅን ይመለከታል ጠየቁ ቤቶች ልማት። ከዛ በኋላ ውሳኔው ተሻረ። ውሳኔ ከተሻረ በኋላ እኛ 2010 ላይ የተቋረጠው የቤት ክራይ ውሉን እንዲከፍሉ ማሳወቂያውን አልተብሎ ለእኛ ደብዳቤ ደረሰ። ከዛ በኋላ ደግሞ ማለት ነው ከዚህ ሁሉ ሂደት በኋላ ከዛ ከፍተኛ ፍርድ ቤት ላይ ያለ ይሄ ወረቀት ተሽሮ ሄደ። ከፍተኛ ፍርድ ቤት ቤቶች ኮርፖሬሽን አቀረበ፣ እኛም አቀረበ። ያንንም ውድቅ አድርጎ አሁንም የእስረኛውን ፍርድ ቤት አጸናላቸው። ከዛ ሰበር ሄድን። ሰበርም ስንሄድ ይሄ ቅድም ያነበብኩልሽን ይሄ ለሰበር የቀረበ አቤቱታ ነው። አዲስ አበባ ቤቶች ኮርፖሬሽን ለሰበር ያቀረበው ነው። እና እኛም ይሄ ውሳኔ ተሽሮ የቤት ክራዩን እንድንቀጥል ተደረገ። ውልም ይኸው 2014 ላይ የ2015 ውል እንድንዋዋል ተደረገ። ውዝፍ ከ2010 ጀምሮ እስከ 2015 ያለው የቤት ክራይ ይኸው እንድንከፍል ተደረገ። ውዝፉን በዚህ መልኩ ገንዘቡን ገቢ አድርገን ውዝፉን ከፈልን። አሁን የሚያሳዝነው አሁን ያለው አመራር የክፍለ ከተማውም ሆነ የወረዳው ለማስተካከል ቢሞክርም ኦልሬዲ ከስር አንድ 2010 ላይ ነበሩ የክፍለ ከተማው ዋና ስራ አስፈጻሚ፣ የክፍለ ከተማው ህዝባዊ ቤቶች ቅሬታ ሰሚ፣ የክፍለ ከተማው ቤቶች ልማት፣ የወረዳው ስራ አስፈጻሚ አንዴ ስላበላሹት የፍርድ ሂደቱ ላይ ቢሻር ምንም ብልም ፍርድ ቤት በቃ ያችን እየጠቀሰ ነው እንትን የሚያደርገው የፈረዱብን። ሰበርም ይህን ጉዳይ እንግዲህ አዲስ አበባ ቤቶች ኮርፖሬሽን ነው ቤቱን በበላይነት የሚያስተዳድር አካል ነው። ለሰበር ይህንን አቅርቦ እንደው እኛም እንግዲህ ያለንን ማቅረብ የምንችለው ከመንግስት ያገኘነው የመንግስትን መረጃ ነው። ይሄ ሁሉ ቀርቦ ሰበርም ውድቅ አደረገው፣ የእኛን ክስ ማለት ነው። የቤቶች ኮርፖሬሽንን የእኛንም ውድቅ አደረገ። ሰበር አጸናው፣ የእስረኛውን አጸናው። ከዛ ህገ መንግስት አጣሪ ሄደ። በሌላ መልኩ ደግሞ ህጋዊ ግዴታችሁ እናንተ እየተወጣ እኛ እየተወጣ የቤት ኪራይ መክፈል ሁሉም ነገር ቀጥሏል። እስከ 2015 ነሐሴ ድረስ ተከፍሏል። ውልም ተዋውለናል። ስለዚህ ልክ አሁን ችግር የሆነው ህገ መንግስት አጣሪ ሄድን። ህገ መንግስት አጣሪም ጉዳዩን እንዲያይልን እኛም አመለከትን። አሁን ያለው አመራር የክፍለ ከተማው አመራር አቃቤ ህግ ቢሮም ጉዳዩን ለህገ መንግስት አጣሪ አቀረበ። ትክክል አይደለም በሚል አቤቱታውን አቀረበ። ወረዳውም አቤቱታውን አቅርቧል ለህገ መንግስት አጣሪ። ግን ጉዳዩን እግድ ሰጥቶ ማየት ሲገባቸው ሆን ብሎ እነሱም እግዱን ሊሰጡን ፈቃደኛ አልሆኑም። እንግዲህ ወደ ዳይሬክተሮች ስለተመራ ጉዳዩ ቤቱ ሰኔ 2 እንድናስረክብ ውሳኔ ተላለፈ። ሰኔ 2 እንድናስረክብ ውሳኔ ሲተላለፍ ያው አሁን ያለው የመንግስት አካል ክፍለ ከተማውም ወረዳውም እንዲፈርስም እንትሉ ስለሌላቸው
ፍላጎት ስለሌላቸው ገመንግስት አጣሪ ጉዳዩን እንት ያደርግላቸው የጠየቁም ስለነበረ ብዙ ኢንተረስት ባይኖራቸውም ግን እነሱ ማስፈረስ በፈለጉት መንገድ እኛም ቤቱ ዘጋ ሰኔ 2 ቤቱ ዘግተን ወጣ ቁልፉን የመንግስትን ሀብት ላለመስጠት በእኛ ቁልፉ ተከፍቶ አስረከቡ የሚባለው ምንትን እንዳይመጣ ብለን ቤቱ ዘግተን ወጣልኛ ዘግተን ወጣ ሰኔ 8 መጡ በፖሊስ መጣ ገቡ ቁልፉን ሰብሮ ገቡ ያው ቤቱንም ባያችሁት ሁኔታ አፍርሰውት አትክልቱ የለም የግቢው ታሪክ ሙሉ ለሙሉ ተቀይሯል አሁን እና እኛ እንደዚህም ሆነን ጠበቃ ቀጥረን ጠበቃ እየተከራከረ የመንግስት ተቋም እየተከራከረ እንግዲህ ፍትህ ላይ ያለውን ችግር ነው እኛ በጣም እንድታይ ምንፈልገው ፍርድ ቤቶች ላይ ፍርድ ቤት የደሃ ማልቀሻ ቦታ ሆኗል ፍርድ ቤት የደሃ ማልቀሻ ማስለቀሻ ቦታ ነው ሄደሽ እነተን ይዞ ሰው ከዚህ በላይ እንግዲህ ለኔ አለኝ የምለው እነት ማስረጃ ይሄ ነው ይሄን ከማቅረብ ውጪ እኔ የምፈጥረው ታምር የለም እቺ ግለሰብ ደግሞ በህይወት አለች ተወልዳ አደገችበት ግቢ ነው አጎራባች ሁሉ እንግዲህ የመሰከረው እነት ነው ቲክቶክ አሁንም ቲክቶክ ላይ እንዳያችሁትም ጎረቤት እየየያለ ነው ያለው ህዝብ እየየያለ ነው ያለው ስለዚህ የፍትህ አካሉ በጣም ሊታይ ይገባል አንድ እሱ ነው ሁለተኛ ካርታው በምን አግባብ ወጣ እንድታይልን ምንፈልገው አሁንም ካርታው በምን አግባብ ወጣ እሱ እንዲጠራ ነው ምንፈልገው አጣሪ አካል ካለ ይሄን ጉዳይ የሚገርምሽ የነንባቸው ቦታዎች ለመጥቀስ ያን ከንቲባው ቢሮ የጥቆማ መስጫ ክፍል ገብቶ እንደው ይሄ ሰነድ እንደዚህ ተጠርዞ ይሄ የዛ ግልባጭ ነው ይቀራል ተጠርዞ ገብቶ ታይቶ ቦታው ድረስ መጣው አይተውት በትክክል ሁኔታውን አጣርተው እንደው ሞዴል የሚሆን ነው ብለው ከጎረቤታችንም አንድ ሌላ አለ እንደዚሁ ነገ ሊወሰድ ምንም ኖሮበት የማያቅ 085 ከኛ ጀርባ ነው እሱም ነገ ሊወሰድ ኦልሬዲ ዝግጅት ላይ ናቸው አንድ ላይ ሄደን አቤት አለ ታየ ሞዴል ነው ተባለ ግን ምንም ያገኘነው መፍትሄ የለም አዲስ አበባ ቤቶች ኮርፖሬሽን ለፌደራል ፖሊስ ሙስና ወንጀል ምርመራ ክፍል ጉዳዩ በእናንተ ይታይ ብሎ የፍርድ ቤቱ ስላላስተማመነው በእናንተ ይታይ ብሎ አቀረበ እዛም ተጠራን መስከሮች ተባለ መስከሮች ደው መስከሩ መጨረሻ ላይ ወደ ለደታ አቃቤ ግብሮ ተመራ ተባለ እዛ ምን ብሎ መለሱ ሙስና ሲቀባበሉ የሚያሳይ ነገር የለም ብሎ አስከስስም ብሎ ውድቅ አድርጎ መለሰው እንደገና እኛ አዲስ አበባ ፖሊስ መምሪያ የትራፊክና ፖሊስ መምሪያ የሙስና ወንጀል ምርመራ አስገባን 2012 ላይ ጠየቅን ወደ ፔፕሲ ተመራ ፖሊስ መምሪያ ተመራ የመዝገብ ቁጥር 111 እሱም ተደበስብሶ ቀረ በቃ ተመላለሰን ከአቀማችን በላይ ሲሆን በቃ ምን ማድረግ ትቻለሽ ከዛ በኋላ ደግሞ መጨረሻ ላይ ያለንም የብልጽግና ጽፈት ቤት 22 ያለው እዚህ መጣን አቤት አለን እንግዲህ ያረጋግጥነው ቦታ የለም እኔ መንግስት አሁን ያለንበት የንፋስ ስልክ ላፍቶ ክፍለ ከተማም የንፋስ ስልክ ወረዳ 6ም አሁን ተበትነን ያለነው ሜዳ ላይና ንብረታችን ሜዳ ላይ ነው ተበትነው ያለው በየጎረቤት ጥጋ ጥግን ያለው አንዳንዶቹም ቤታቸውን ከአቅማቸው በላይ የኛ ንቃ ጠቅጠቀው መንቀሳቀሻ መፈናፈኛ ስኪያጡ ድረስ ነው ያለው 6 ቤተሰብ ሜዳ ላይ ወድቆ ነው ያለው ስለዚህ እኔ አሁንም ከንቲባ ቢሮ ንፋስ ስልክ ላፍቶም ጉዳዩ ስለሚመለከታቸው እኛ መፍትሄ እንዲሰጡን ነው በቃ እኛ ከፍተኛ ችግር ላይ ነው ያለነው ኡነተኞች ሆነን ውሸተኞች ሆነን ያለነው ኡነተን መንገድ ይሄድን እንደ ሌባ አንገት ደፍተን ይወጣ ነው እሷም በሽተኛው አለች ከፍተኛ ደም ግፊት እንትን ብሏት ሰውነቷ እንደዚህ እንደምታወት አይደለም በቃ በሽተኛው አለች ልጆቼ እዚው ተወልዶ ያደጉ ልጆች ዛሬ ይሄን ኡነት ያወቁ እያደጉ ነው ያሉት ምንድነው ጭንቅላታቸው ውስጥ እየተቀረጸ ያለው ምን አይነት ዜጋ ነው ነገ ያፈራው ስለዚህ እኔ መንግስት አሁንም ያው የሚመለከተው አካል ፈጥኖ መፍትሄ ይስጥ ተበትነን ያለ ነው በየሰው ቤት ያስቸገርነን ያለ ነው መውደቂያ አተናል እኔ ስራ የለኝም እሷ ስራ የላትም በቃ እና እኔ መንግስት ይድረስልን ነው ምለው
ምክንያቱም ብዙ ቢባል ከዚህ በላይ ምንም እንተሰይ ይለ ማለት ነው ሻም ሰግናለሁ ተከልማው ይዘሮ ፋንታይም ጨምሩት ነገር ካለ እኔ ያው ሁሉን ብዙ ሁሉን ነገር እሱ ብሎታል እኔ ምንድነው የምል ያለሁት እኔ አንድ ቀን እንደዛ አይነት ሐሳብ አስብ ያላቀ ምክንያቱም እናቴን እዛ ኖረች እኔ እዛ ተወለድኩ እዛው አገባው ልጆች ሁሉ እንግዲህ የልጅ ልጅ ልጅ ነው የታየበት አራት ተወልድ የተወለደበት ቦታ ነውና እኒ ግለሰብ ያላቸው ናቸው በቃ አሁን ወክልና ይዘው ልጆቻቸው ናቸው አሁን በበለጠ እየተከራከሩ ያሉት እና ይሄን ያህል ጭካኔና ይሄን ያህል መልካም ያልሆነ አስተሳሰብ ክፋት ለምንድን ነው በሰው ልጅ ውስጥ የሚኖረው ምክንያቱም እነሱ ያላቸው ሰዎች ናቸው መኖሪያ ቤት በዛው በቀበላችን ውስጥ 52 ውስጥ ፎቅ ቤት አላቸው ግለሰቧ ይሄ ደግሞ ሌላ አዎ እና ያ ደግሞ በእኛ ፍለፊት ያለው 9 ክፍል ቤት ነው የተሰራው ይሄ 141 ካሬ ሜትር የወሰዱት መጀመሪያ 9ኙን ክፍል ለተለያዩ ግለሰቦች ተከራይቶ ነው ያለው ክራይ ነው ይሄኛ ያለንበት ደግሞ አቀላቅለው ነው ለዛ ለ141 ካሬ ሜትሩ 128 ቤት ቁጥር ተሰጥቶታል አኛ ያለንበት ደግሞ 006 ነው የመጀመሪያ ቤት ቁጥር ሲሰጥ እንግዲህ በአካባቢው የመጀመሪያ ቤት ቁጥር ተሰጪዎች ነን እንግዲህ ቤት ቁጥሩ ራሱ ይገልጸዋል የመንግስት ቤት የመጀመሪያ ቤት ቁጥር ተሰጪዎች ምነታችን ራሱ ይገልጸዋል አካባቢው በእቁ በድር እስኪና ማህበራዊ ኑሮ ብዙ ነገር አዎ ብዙ ነገር አብረን ብዙ እናቴም ብዙ ኖራለች በጣም የታወቀች በማበረካ ከ50 ሳንቲም ጀምሮ የእድር የቀበሌ ትልቁ ነው አሁን እድር 5 ሳንቲም ሲመሰረት እናቴ አብራይ መጀመሪያ መስራች ናት በሰባዎቹ ነው 69 ሲመሰረት ማለት ነው ከዛም ጊዜ ጀምሮ እኔም በዛው ላይ ነኝ በልጅነቴ ያው እናቴ በህይወት ስታልፍ እኔ ተተክቼ ያን እድር አሁን ያለሁት ማለት ነው እና ማህበራዊ ኑሮም አካባቢው ጎፋ ሰፈር እናቴ ትታወቃለች ጠላ እየሸጠች እንጀራ እየሸጠች ነው ብዙ ህይወት ያሳለፈ ነው እዛ ግቢ ውስጥ ሀዘኑንም ደስታውንም ብዙ ችግርን አሳልፈናል በጣም ብዙ ይሄ ነው ግን ዛሬ ላይ እኒ ሰዎች ሞልቶ በተረፋቸው ሰዎች ዛሬ አስወጥተው እኔን እንደ ቆሻሻ ጥለው ያን ግቢ ሲጠቀልሉት ምንድነው እኔ ማን ነኝ ኢትዮጵያዊ አይደለሁ ዜጋ አይደለሁ ከነ ቤተሰቤ እና እንዲህ ወጥቼ ስወድቅ ለምንድነው መንግስት አካልስ የማይመለከተኝ ለምንስ እኛ ህጋዊ አካሄድ ይደናል ይሄ እንግዲህ እኔ ቦነስ ነው ማለት በሚዲያ መናገር እንኳን አልፈልግም ነበር ግን ያንገቴ ላብል ሁሉ ሽጫለሁ ያንገቴ ላብል ሽጬ ማለቤት እንዳያቀብኝ ሁሉ ሽጬ ለምንድነው በቃ ለጠበቃዬ ለመስጠት ማለት ነው እኔ ዛሬ አተረፍኩት በሽታ ነው በቃ ልጆቼ ትንሽ አሁን ልጅ ያለች 12 አመት አሁን ሁሉ በቃ እናቴ ትሞች ብኛለሽ እኮ ለምንድን ነው እንደምትሆኝ ለምንድን ነው እንደምትሆኝ ትለኛለሽ በቃ እኔ ያመኛል በቃ ዳኔ በጣም በከፍተኛ ሁኔታ ውስጥ ገብቶ በቀደም ራሱ የፈረሰለት በቃ ይዘውኝ ወደ ሌላ ቤት ወሰዱኝና ኋላ ለደፍተው ሐኪም ይዞ መጣው አስለክተውኝ መድኃኒት ጀመርኩኝ ይሄ ደግሞ ማለት ነው በቃ ራሴን ሁሉ ስቼ ማለት ነው ለምንድን ነው ይሄን ሁሉ መሆንበት ምክንያት እውነትን ስላስኩ አይደል ይሄንን ያህል ጠበቃ ድረሴን ክፍያ ድረስ ትራንስፖርት እሱ የለውም 3 አመቱ በዚህ ጉዳይ ስራ እንኳን ትቶ ይሄ ጉዳይ ይዞ ነው የሚሮጠው ትራንስፖርት አለ ምን አለ በየሰው እስቲ ለሆነች ነገር ፈልጌ ነው እያልኩኝ የተበደርኩኝ ከመጥቃጥሜ በላይ እስኪ ወን ድረስ ማለት ዛሬ ደግሞ ተጨራሹም ወጠን ተጣለ እንደ ቆሻሻ ተጣልነ በቃ እና ልጆቼ ውስጥ ምንድነው ማስቀመጥ ምን ታሪክ ነው ማወራላቸው ምንድነው የሚባለው ኢትዮጵያዊዎች አይደለም በቃ እና ይሄ ነው የምለው በዚህ አጋጣሚ ማመስገን የኢትዮጵያን ህዝብ ማመስገን እንፈልጋለን ቲክቶክ ላይ ስንለቅ ለጽናናችሁን ለአበረታታችሁን ሁሉ ከጎናችን ለቆማችሁት ሁሉ ይሄ ኢትዮጵያዊ ባህላችን ነው አብሮ መቆም መደጋገፍ አንዱ ሲወድቅ አንዱ ማንሳት የዛሬው ነገር ሳይሆን ትላንት የነበረ ማንነታችን ነውና በእውነት በኢትዮጵያዊነት በጣም አምናለሁ እኛ አንድ ነን በየትኛውም ሁኔታ ፍትህን የሚያዛባው ግለሰብ እንጂ
فتح سلطة فارغ لهم وين فتح سلام مايسر على لهم قلنا سبوتش اللي راسه شو تكام سيلو فتح بيعذبهم إني أونا تني أتوبيا نوشنا سلذي ليلو تشم بزي ملكو عند تردون مفلق على إني أك يهتني يوم سياسة وعند تني ما دللهم سياسة نيوش ما دللهم أونا تني أتوبيا نوش كونا تني وعندوش كنيا عار كوماچو لو نتنا لفتح أونا تبيشان ديوتا بقى ما نم كعندنا كم مفلقو أونا تمر مرون ديوتا هني إني أوش تني أكون بوش تاچن لندنك أتا ليلون عند الزاون ديون من فلقونا عونم يمين ملكته أكل ولو سادر سوي يسجعرنا نو زارين نورو بتو ددبت سو على راسو مون باك أتو زمن لاي كعافا شونت كونو إني على يقبلوني علوت بونت سلزي غروبي توتشين كبابي سووتشين بطلع يك سفرة كعندنا تشيني كوماتشو إثيوبيا نن كلب بنام سجعنا لن زيابير كبرتي استلن የኛ ሚዲያም በእውነት እንዲህ ግዜ ሰጣችሁን የኛን ችግር የራሳችሁ ችግር አርጋችሁ ከጎናችን ስለቆማችሁ ልባዊ ምስጋናና ክብሮታችን እናቀርባለን እንግዲህ እግዚአብሔር ደሞ ከማንም በላይ መፍቴ እንደሚሰጠን ተስፋ እናረጋለን እግዚአብሔር ያክብረልን ወዲኛ ቲቪ ተመልካች አርማጮቻችን እንግዲህ ባለ ታሪኮቻችን አቶ ግርማና እንዲሁም ደግሞ ወይዘሮ ፋንታይ ያላቾን ችግር ያሰስቱ መጓደሉን እንዲህ ባለ መልኩ ገልጸውታል በዚህ አጋጣሚኛ ደግሞ ሚዲያችን የትኛውንም እውነት ወደ ተመልካቾቻችን በማድረስ የተለያዩ መፍትሄዎችን ማፈላለጋችንን የምንቀጥልበት ጉዳይ ነው የሚሆነው በዚህ አጋጣሚ ሌላ መግለጽ ምንፈልገው ነገር ደግሞ የቤቶች ኮርፖሬሽን የአዲስ አበባ ቤቶች ኮርፖሬሽንም ይሁን እንደገና ደግሞ የነፋስ كفلة كتمام عندهم دقمو بنفس سلك كفلة كتمام لو وردة سنتنبر وردة سدست يمي ملكة تاتو أكلاتو زي كدالة حساباتو مستد كفلة كاتو بزيو أقات أمي ميديا تشن كفتة مهونونا متاتو حساباتو يالونم أونات لمجلس يمتشلو مهونون لمجلس أنو الدالة كذا بالفاقن أونات يزي يفت كدالة تاقوار لو باتوم كهونا يأند يمنجستا كالم يهون يتنغوم تاقوام سي مسارت ከሚያደርጋቸው ወይም ደግሞ ሊሰራቸው ከሚገቡ ጉዳዮች ውስጥ አንዱ የዜጎችን ፍትህ ማረጋገጥ ነው ለዜጎች ትክክለኛውን ፍትህና እውነታውን አጋልጦ የሚቀጣም ሰው ካለ ቅጣቱን መስጠት እንዲሁም ደግሞ ፍትህ የሚገባው መካስ ያለበት አካል ካለ ደግሞ እንዲሁ ካሳን ሁሉንም በእኩል መንገድ በእኩል መልኩ በማየት ትክክለኛ ፍርድ እንዲሰጣቸው ስንል በዚያ አጋጣሚ ሐሳባችንን ለመግለጽ እንወዳለን ቀድም እንደጠቀስነው ግን ማንኛውም እዚህ ጉዳይ ላይ ሐሳብ አለኝ መስጠት ፈልጋለሁ የሚል አካል ካለ ሚዲያችን ክፍት መሆኑን ለመግለጽ እንወዳለን ለዛሬ የነበረን ፕሮግራም ይህንን ይመስል ነበር ቀጣይም ይህን ጉዳይ ተመለከተ ደግሞ የሚደርሱበትን መዳረሻ ምን ይመስላል ወይም ደግሞ ምን ላይ ደረሱ የሚለውን ደግሞ ይዘን ወደ እናንተ የምንቀርብ ይሆናል ዛሬ የነበረን ፕሮግራም ይህንን ይመስላል ውድ ተመልካቾቻችን ቀጣይ በሌላ ሐሳብና በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት